እንዴት ናችሁ የዚህ ቻናል ቤተሰቦች? በዚህ በክፍል 14 ሮ ሪደክሽን እና ሜትሪክስ ተግባራዊ በማድረግ እንዴት ሶስት ቫሪያብሎች ያሉት ሊኒየር ኢኩዌሽን ሶልቭ ማድረግ እንችላለን የሚለውን እንመለከታለን። ጥያቄዎች ሶልቭ ከማድረጋችንን ባሻገር ስለ ኮንሲስተንት እና ኢንኮንሲስተንት ሊኒየር ኢኩዌሽን፣ ስለ ዲፔንደንት እና ኢንዲፔንደንት ሲስተም ኦፍ ሊኒየር ኢኩዌሽን፣ ስለ ሮ ኤችሎን ፎርም እና ሮ ሬዲዩስድ ኤችሎን ፎርም በሰፊው እንማማራለን። እስከ መጨረሻው ተከታተሉኝ። ከዚህ ጥያቄ እንጀምር። እዚህ የተሰጠው ሲስተም ኦፍ ኢኩዌሽን ላይ የኤክስ የዋይ እና የዜድ ዋጋዎች ፈልግ ይላል። ይህን ጥያቄ ሶልቭ ለማድረግ ማለትም የኤክስ የዋይ እና የዜድ ዋጋዎች ለመፈለግ የተለያዩ ዘዴዎች መጠቀም እንችላለን። በዚህኛው ክፍል ግን ትኩረት አድርገን የምንወያይበት ጋውሻን ኢሊሚኔሽን ሜተድ ወይም ሮ ሪደክሽን አልጎሪዝም መሰረት በማድረግ የሶስቱ ቫሪያብሎች ቫልዩዎች እንዴት ካልኩሌት ማድረግ እንችላለን የሚለውን ነው። ጋውሻን ኢሊሚኔሽን ሜተድ ተጠቅመን እነዚህን ቫልዩዎች ለመፈለግ እያንዳንዱ ኢኩዌሽን ላይ ያሉት የሶስቱ ቫሪያብሎች ኮኤፊሽንቶች እና ከእኩል ይሆናል ምልክት በስተቀኝ ያሉት እነዚህ ሶስቱ ኮንስታንቶች ተጠቅመን ኦግመንትድ ሜትሪክስ ማዘጋጀት ይኖርብናል። በቅድሚያ ሁለቱም ሜትሪክሶች ከማዘጋጀት እንጀምር። የመጀመሪያው ኢኩዌሽን ላይ ያለን የኤክስ ኮኤፊሽንት 2 ነው። የዋይ ኮኤፊሽንት 1 ነው። የዜድ ኮኤፊሽንት ኔጌቲቭ 1 ነው። ምክንያቱም ኔጌቲቭ ዜድ ማለት ኔጌቲቭ 1 ሲባዛ በዜድ ነው። ኮንስታንት ተርሙ ደግሞ 2 ነው። ወደ ሁለተኛው ኢኩዌሽን ስናመራ የኤክስ ኮኤፊሽንት 1 ነው። የዋይ ኮኤፊሽንት 2 ነው። የዜድ ኮኤፊሽንት 1 ነው። ኮንስታንት ተርሙ ደግሞ 4 ነው። ሶስተኛው ኢኩዌሽን ላይ የኤክስ ኮኤፊሽንት ኔጌቲቭ 1 ነው። የዋይ ኮኤፊሽንት ኔጌቲቭ 1 ነው። በተመሳሳይ የዜድ ኮኤፊሽንት 3 ነው። ኮንስታንት ተርሙ ደግሞ 1 ነው። እነዚህን ኮኤፊሽንቶች በስኩዌር ብራኬት ውስጥ ብንጨምራቸው የምናገኘው 3 በ3 ስኩዌር ሜትሪክስ ነው። በተመሳሳይ እነዚህ ከእኩል ይሆናል ምልክት በስተቀኝ ያሉት ሶስቱ ኮንስታንቶች ስኩዌር ብራኬት ውስጥ ብንጨምራቸው የምናገኘው 3 በ1 ሬክታንጉላር ሜትሪክስ ነው። እነዚህ ጎን ለጎን ያሉት የስኩዌር ብራኬት ሳይኖች አጥፍተን በእነዚህ ምልክት ቨርቲካል ላይን ብንስል የምናገኘው ሜትሪክስ ኦግመንትድ ሜትሪክስ ነው። ኦግመንትድ ሜትሪክስ ማለት የሁለት ሜትሪክሶች ኮለመኖች በማዋሃድ ወይም ኮምባይን በማድረግ የምናገኘው ሜትሪክስ ማለት ነው። ኦግመንትድ ሜትሪክስ ፎርም ካደረግን በኋላ ማድረግ የሚጠበቅበት እነዚህ ሶስቱ ኤሌመንቶች ወደ 0 እንዲሁም እነዚህ ሶስቱ ሜይን ዲያጎናል ላይን ላይ ያሉት ኤሌመንቶች ወደ 1 መቀየር ነው። የሜይን ዲያጎናል ላይን የመጀመሪያው ኤሌመንት 2 ነው። ስለዚህ ይህን 2 ወደ 1 ለመቀየር ሮ 1 በ1 ሁለተኛ ማባዛት ይኖርብናል። ያን ብዜት የምናሰፍረው አዲሱ ሜትሪክስ ላይ ሮ 1 ላይ ነው። ኮለመን 1 ላይ ያሉት እነዚህ ሁለቱ ኤሌመንቶች ደግሞ ወደ 0 መቀየር ይኖርብናል። ይህ ሮ 2 ላይ ያለው 1 ወደ 0 ለመቀየር 1ን በኔጌቲቭ 2 አባዝተን ከዚህ ሮ 1 ላይ ካለው 2 ጋር መደመር እንችላለን። ስለዚህ ይህን 1 ወደ 0 ለመቀየር የምንጠቀምበት ፎርሙላ ኔጌቲቭ 2 ሲባዛ ሮ 2 ሲደመር ሮ 1 የሚለውን መጠቀም እንችላለን። ድምሩን የሚሄደው ወደ ሮ 2 ነው። ይህ ኔጌቲቭ 1 ወደ 0 ለመቀየር ወይ ከዚህ 1 ጋር መደመር ይኖርብናል ወይም ኔጌቲቭ 1ን በ2 አባዝተን ከዚህ 2 ጋር መደመር ይኖርብናል። ስለዚህ ሁለተኛውን አማራጭ እንምረጥና 2 ሲባዛ ሮ 3 ሲደመር ሮ 1 የሚለውን ፎርሙላ ተጠቅመን ይህን ኔጌቲቭ 1 ወደ 0 እንቀይረው። ይህም ድምር የሚሄደው ወደ ሮ 3 ነው። ሮ 1 ላይ ያሉትን ኤሌመንቶች በ1 ሁለተኛ ስናባዛቸው 1 ሁለተኛ ሲባዛ በ2 እኩል ይሆናል 1 ሁለተኛ ሲባዛ በ1 የሚሰጠን 1 ሁለተኛ ነው። 1 ሁለተኛ ሲባዛ በኔጌቲቭ 1 የሚሰጠን ኔጌቲቭ 1 ሁለተኛ ነው። 1 ሁለተኛ ሲባዛ በ2 የሚሰጠን ደግሞ 1 ነው። ኔጌቲቭ 2 ሲባዛ ሮ 2 ሲደመር ሮ 1 የሚለውን ፎርሙላ ሮ 2 ላይ ያሉት ኤሌመንቶች ላይ ተግባራዊ ስናደርገው ኔጌቲቭ 2 ሲባዛ በ1 ኔጌቲቭ 2 ነው። ኔጌቲቭ 2 ሲደመር 2 ደግሞ 0 ነው። ኔጌቲቭ 2 ሲባዛ በ2 ኔጌቲቭ 4 ነው። ኔጌቲቭ 4 ሲደመር 1 ኔጌቲቭ 3 ነው። ኔጌቲቭ 2 ሲባዛ በ1 ኔጌቲቭ 2 ነው። ኔጌቲቭ 2 ሲደመር ኔጌቲቭ 1 ኔጌቲቭ 3 ነው። ኔጌቲቭ 2 ሲባዛ በ4 ኔጌቲቭ 8 ነው። ኔጌቲቭ 8 ሲደመር 2 ኔጌቲቭ 6 ነው። 2 ሲባዛ ሮ 3 ሲደመር ሮ 1 የሚለው ፎርሙላ ሮ 3 ላይ ያሉት ኤሌመንቶች ላይ ተግባራዊ ስናደርገው 2 ሲባዛ ኔጌቲቭ 1 ኔጌቲቭ 2 ነው። ኔጌቲቭ 2 ሲደመር 2 ደግሞ 0 ነው። 2 ሲባዛ ኔጌቲቭ 1 አሁንም ኔጌቲቭ 2 ነው። ኔጌቲቭ 2 ሲደመር 1 የሚሰጠን ኔጌቲቭ 1 ነው።
2 ሲባዛ 3 6 ነው። 6 ሲደመር ኔጌቲቭ 1 5 ነው። 2 ሲባዛ በ1 2 ነው። 2 ሲደመር 2 ደግሞ 4 ነው። በመቀጠል ይህን ኔጌቲቭ 3 ወደ 1 እንዲሁም ይህን ኔጌቲቭ 1 ወደ 0 መቀየር ይኖርብናል። ኔጌቲቭ 3ን ወደ 1 ለመቀየር ሮ 2ን በኔጌቲቭ 3 ተገላቢጦሽ ማለትም በኔጌቲቭ 1 ሶስተኛ ማባዛት ይኖርብናል። ይህን ኔጌቲቭ 1 ወደ 0 ለመቀየር ሮ 1 ላይ ያለው ይህን 1 ሁለተኛ መጠቀም አንችልም። ምክንያቱም ከዚህ ወደ 0 ከቀየርናት ኤሌመንት ትይዩ ሮ 1 ላይ ያለው ኤሌመንት ከ0 የተለየ ነው። ስለዚህ ይህን ኔጌቲቭ 1 ወደ 0 ለመቀየር ድራይቭ የምናደርገው ፎርሙላ ይህን 0 ወደ ሌላ ቁጥር ስለሚቀይርብን ሮ 1 ላይ ያሉትን ኤሌመንቶች መጠቀም አንችልም። ማድረግ የምንችለው ሮ 2 ላይ ያሉትን ኤሌመንቶች ተጠቅመን ፎርሙላውን ድራይቭ ማድረግ ነው። ከኔጌቲቭ 1 ትይዩ ሮ 2 ላይ የምናገኘው ቁጥር ይህ ኔጌቲቭ 3 ነው። ስለዚህ ኔጌቲቭ 1ን በኔጌቲቭ 3 ስናባዛው 3 ይሰጠናል። 3 ሲደመር ኔጌቲቭ 3 ደግሞ 0 ነው። ስለዚህ ይህን ኔጌቲቭ 1 ወደ 0 ለመቀየር ኔጌቲቭ 3 ሲባዛ ሮ 3 ሲደመር ሮ 2 የሚለውን ፎርሙላ መጠቀም እንችላለን። ይህም ድምር የሚሄደው ወደ ሮ 3 ነው። ሮ 2ን በኔጌቲቭ 1 ሶስተኛ ስናባዛ የምናገኛቸው ኔጌቲቭ 1 ሶስተኛ ሲባዛ 0 0 ነው። ኔጌቲቭ 1 ሶስተኛ ሲባዛ በኔጌቲቭ 3 1 ነው። ኔጌቲቭ 1 ሶስተኛ ሲባዛ በኔጌቲቭ 3 አሁንም 1 ነው። ኔጌቲቭ 1 ሶስተኛ ሲባዛ ኔጌቲቭ 6 የሚሰጠን 2 ነው። ኔጌቲቭ 3 ሲባዛ 0 0 ነው። 0 ሲደመር 0 ደግሞ 0 ነው። ኔጌቲቭ 3 ሲባዛ በኔጌቲቭ 1 3 ነው። 3 ሲደመር ኔጌቲቭ 3 0 ነው። ኔጌቲቭ 3 ሲባዛ በ5 ኔጌቲቭ 15 ነው። ኔጌቲቭ 15 ሲደመር ኔጌቲቭ 3 የሚሰጠን ኔጌቲቭ 18 ነው። ኔጌቲቭ 3 ሲባዛ በ4 ኔጌቲቭ 12 ነው። ኔጌቲቭ 12 ሲደመር ኔጌቲቭ 6 የሚሰጠን ኔጌቲቭ 18 ነው። በመጨረሻም ይህን ኔጌቲቭ 18 ወደ 1 መቀየር ይኖርብናል። ይህን ለማድረግ ሮ 3ን በኔጌቲቭ 1 18ኛ ማባዛት ይኖርብናል። ኔጌቲቭ 1 18ኛ ሲባዛ 0 0 ነው። ኔጌቲቭ 1 18ኛ ሲባዛ 0 አሁንም 0 ነው። ኔጌቲቭ 1 18ኛ ሲባዛ በኔጌቲቭ 18 1 ነው። ኔጌቲቭ 1 18ኛ ሲባዛ በኔጌቲቭ 18 አሁንም 1 ነው። እነዚህ ሁለቱ ኤሌመንቶች ማለትም የኤክስ እና የዋይ ኮኤፊሽንቶች 0 ያደረግንበት ምክንያት ኤክስ እና ዋይ ከሶስተኛው ኢኩዌሽን አጥፍተን ዜድን በቀላሉ ሶልቭ ማድረግ እንድንችል ነው። ይሄኛው ኤሌመንት ወደ 0 የቀየርንበት ምክንያት ደግሞ ኤክስን ከሁለተኛ ኢኩዌሽን አጥፍተን ሶስተኛው ኢኩዌሽን ላይ ያገኘነው የዜድ ዋጋ ሁለተኛው ኢኩዌሽን ላይ ሰብስቲቲዩት በማድረግ የዋይ ዋጋ ካልኩሌት ለማድረግ ነው። እነዚህም የኢን ዲያጎናል ላይን ላይ ያሉ ኤሌመንቶች ወደ 1 የቀየርንበት ምክንያት ኮኤፊሽንቶቹ 1 ለማድረግ እንዲሁም አዲስ የሜትሪክስ ተርሚኖሎጂ ማለትም ሮ ኤችሎን ፎርምን ለማስተዋወቅ ነው። አንድ ሜትሪክስ ሮ ኤችሎን ፎርም ላይ ነው የምንለው የሚከተሉትን ሶስቱ መሰረታዊ ነገሮች ሲያሟላ ነው። አንደኛው 0 ሮ ካለው ያ 0 ሮ የመጨረሻ ሮ ላይ የሆነ እንደሆነ ነው። 0 ሮ ማለት ሁሉም ኤሌመንቶቹ 0 የሆኑ ሮ ማለት ነው። እዚህ ሜትሪክስ ላይ የዚህ አይነት ሮ የለንም። ሁለተኛው መስፈርት ከ0 ሮ ውጪ ያሉት የእያንዳንዳቸው ሮዎች የመጀመሪያው ነን 0 ኤሌመንት 1 የሆነ እንደሆነ ነው። እዚህ ሜትሪክስ ላይ የእያንዳንዳቸው ሮዎች የመጀመሪያው ነን 0 ኤሌመንት 1 ነው። ስለዚህ ይህ ሜትሪክስ ሁለተኛውን መስፈርት ያሟላል። ሶስተኛው መስፈርት ከመጀመሪያው ሮ በስተቀር እያንዳንዳቸው ሮዎች ላይ ከመጀመሪያው ነን 0 ኤሌመንት በፊት ያሉት ዜሮዎች ከዛ ሮ በፊት ካለው ከመጀመሪያው ነን 0 ኤሌመንት በፊት ካሉ ዜሮዎች በቁጥር መብለጥ ይኖርባቸዋል። ሮ 3 ላይ ከአንድ በፊት ሁለት ዜሮዎች አሉን። እነዚህም ሮ 2 ላይ ካለው ከአንድ በፊት ካለው አንድ ዜሮ በቁጥር ይበልጣሉ። ስለዚህ ይህ ሜትሪክስ ሶስተኛውን መስፈርት ያሟላል። ሶስቱን መስፈርቶች ስለሚያሟላ ይህ ሜትሪክስ ሮ ኤችሎን ፎርም ላይ ነው ማለት ነው። ከሮ ኤችሎን ፎርም ጋር ተመሳሳይነት ያለው ሌላው ተርሚኖሎጂ ሮ ሬዲዩስድ ኤችሎን ፎርም ነው። አንድ ሜትሪክስ ሮ ሬዲዩስድ ኤችሎን ፎርም ላይ ነው የምንለው የሚከተሉት ሁለቱ መስፈርቶች ያሟላ እንደሆነ ነው። የመጀመሪያው መስፈርት ሜትሪክሱ ሮ ኤችሎን ፎርም ላይ የሆነ ከሆነ ነው። ሁለተኛው መስፈርት እያንዳንዱ ሮ ላይ የመጀመሪያው ነን 0 ኤሌመንቱ ያለበት ኮለመን ላይ ብቸኛው ነን 0 ኤሌመንት የሆነ እንደሆነ ነው። ከላይ እንዳረጋገጥ ነው ይህ ሜትሪክስ ሮ ኤችሎን ፎርም ላይ ነው ያለው። እዚህ ሜትሪክስ ላይ
የሮ 2 የመጀመሪያው ነን ዜሮ ኤሌመንት ይህ ኮለመን 2 ላይ ያለው አንድ ነው። ይህ አንድ ግን የኮለመን 2 ብቸኛው ከዜሮ የተለየ ቁጥር አይደለም። ምክንያቱም ይህ አንድ ሁለተኛም ከዜሮ የተለየ ቁጥር ነው። የሮ 3ም የመጀመሪያው ነን ዜሮ ኤሌመንት ማለትም ይህ አንድ የኮለመን 3 ብቸኛው ነን ዜሮ ኤሌመንት አይደለም። ምክንያቱም ከዚህ ቁጥር በላይ ያሉት ይህ ኔጌቲቭ አንድ ሁለተኛ እና አንድ ከዜሮ የተለዩ ቁጥሮች ናቸው። ስለዚህ ይህ ሜትሪክስ ሮ ሬዱስድ ኤችሎን ፎርም ላይ አይደለም፣ ነገር ግን ሮ ኤችሎን ፎርም ላይ ነው። ሜትሪክሱ ወደ ሮ ሬዱስድ ኤችሎን ፎርም ለመቀየር እነዚህ ሶስቱ ኤሌመንቶች ወደ ዜሮ መቀየር ይኖርብናል። የኤክስ የዋይ እና የዜድ ቫልዩዎች ካልኩሌት ለማድረግ የዚህ ኦግመንትድ ሜትሪክስ ኢኩዌሽን እንጻፈው። ኮለመን 1 ላይ ያሉት የኤክስ ኮኤፊሽንቶች ናቸው። ኮለመን 2 ላይ ያሉት የዋይ ኮኤፊሽንቶች ናቸው። ኮለመን 3 ላይ ያሉት ደግሞ የዜድ ኮኤፊሽንቶች ናቸው። 1 ሲባዛ ኤክስ ኤክስ ነው ሲደመር 1 ሁለተኛ ሲባዛ ዋይ የሚሰጠን 1 ሁለተኛ ዋይ ነው። ኔጌቲቭ 1 ሁለተኛ ሲባዛ ዜድ ሲቀነስ 1 ሁለተኛ ዜድ ነው እኩል ይሆናል 1። 0 ሲባዛ ኤክስ 0 ነው። ዜሮን መደመር አይጠበቅብንም ምክንያቱም ዜሮ መደመሩ ምንም ለውጥ ስለማያመጣ ነው። 1 ሲባዛ ዋይ ዋይ ነው ሲደመር 1 ሲባዛ በዜድ ዜድ ነው እኩል ይሆናል 2። ሶስተኛ ሮው ላይ 0 ሲባዛ በኤክስ 0 ነው። 0 ሲባዛ በዋይ 0 ነው። 1 ሲባዛ ዜድ ዜድ ነው እኩል ይሆናል 1። ስለዚህ ከሶስተኛው ኢኩዌሽን መረዳት እንደምንችለው የዜድ ዋጋ 1 ነው። አንድን ኢኩዌሽን 2 ላይ ያለው የዜድ ቦታ ላይ ተክተን የዋይ ዋጋ ሶልቭ ማድረግ እንችላለን። ማለትም ዋይ ሲደመር 1 እኩል ይሆናል 2። ይህም ማለት ዋይ እኩል ይሆናል 2 ሲቀነስ 1 ነው። 2 ሲቀነስ 1 ደግሞ 1 ነው። የዋይ እና የዜድ ዋጋዎች ኢኩዌሽን 1 ላይ ሰብስቲቲዩት በማድረግ የኤክስ ዋጋ መፈለግ እንችላለን። ማለትም ኤክስ ሲደመር 1 ሁለተኛ ሲባዛ የዋይ ዋጋ 1 ነው ሲቀነስ 1 ሁለተኛ ሲባዛ የዜድ ዋጋ 1 ነው እኩል ይሆናል 1። ይህም ማለት ኤክስ ሲደመር 1 ሁለተኛ ሲባዛ በ1 1 ሁለተኛ ነው ሲቀነስ 1 ሁለተኛ ሲባዛ በ1 አሁንም 1 ሁለተኛ ነው እኩል ይሆናል 1። 1 ሁለተኛ ሲቀነስ 1 ሁለተኛ የሚሰጠን 0 ነው። ስለዚህ የኤክስ ዋጋ 1 ነው ማለት ነው። ስለዚህ ሶሉሽን ሴቱ እኩል ይሆናል የኤክስ ዋጋ 1፣ የዋይ ዋጋ 1፣ የዜድ ዋጋ 1 ናቸው። ሮ ሪደክሽን አልጎሪዝም ወይም ጋውሺያን ኤሊሚኔሽን ሜተድ የትኞቹ ኮኤፊሽንቶች ላይ የተሰጠን ኢኩዌሽን ሶሉሽን ሴት ይኖረዋል፣ የትኞቹስ ላይ የተሰጠን ኢኩዌሽን ሶሉሽን ሴት አይኖረውም የሚለውን ለመፈለግ ይረዳናል። እንደ ምሳሌ ይህን ጥያቄ እንመልከት። For what value of k does this system of equation have unique solution, no solution and infinitely many solutions? ይህን ጥያቄ ሶልቭ ለማድረግ ኮኤፊሽንቶቹ እና ኮንስታንት ተርሞቹን ተጠቅመን ኦግሜንትድ ሜትሪክስ ማዘጋጀት ይኖርብናል። ይህን ስናደርግ ኢኩዌሽን 2 እና ኢኩዌሽን 3 ቦታቸውን ማቀያየር ይኖርብናል። ምክንያቱም ይህ k ስኩዌር ሲቀነስ 14 እንዲሆን የምንፈልገው ሶስተኛው ሮ ሶስተኛው ኮለመን ላይ ነው። ይህም እንዲሆን የፈለግንበት ምክንያት በመጨረሻ እንመለከተዋለን። ስለዚህ የኦግመንትድ ሜትሪክሱ ኤሌመንቶች የመጀመሪያው ሮ ላይ የኤክስ ኮኤፊሽንት 1፣ የዋይ ኮኤፊሽንት 2፣ የዜድ ኮኤፊሽንት ኔጌቲቭ 1 እና ኮንስታንት ተርሙ 1 ናቸው። ኢኩዌሽን 2 እና ኢኩዌሽን 3 ስላቀያየር ናቸው ሁለተኛ ሮ ላይ የሚኖረን የሶስተኛው ኢኩዌሽን ኮኤፊሽንቶች ናቸው። ማለትም የኤክስ ኮኤፊሽንት 6፣ የዋይ ኮኤፊሽንት 9፣ የዜድ ኮኤፊሽንት 3 እና ኮንስታንት ተርሙ 3 ናቸው። ሶስተኛው ሮ ላይ የሚኖረን ማለትም የኢኩዌሽን 2 ኮኤፊሽንቶች የኤክስ ኮኤፊሽንት ኔጌቲቭ 4፣ የዋይ ኮኤፊሽንት ኔጌቲቭ 5፣ የዜድ ኮኤፊሽንት k ስኩዌር ሲቀነስ 14 እና ኮንስታንት ተርሙ k ሲደመር 2 ናቸው። ይህ አንድ ከመነሻው የምንፈልገው አንድ ስለሆነ ሮ 1 ላይ ምንም አይነት ሮ ኦፕሬሽን አይኖረንም። ስለዚህ ኤሌመንቶቹ እንዳሉ ኮፒ እናደርጋቸዋለን። በመቀጠል ከአንድ በታች ያሉት እነዚህ ሁለቱ ኮለመን 1 ላይ ያሉ ኤሌመንቶች ወደ 0 መቀየር ይኖርብናል። ይህ 6 ወደ 0 ለመቀየር ይህ አንድ በኔጌቲቭ 6 አባዝተን 6 ላይ መደመር እንችላለን። ስለዚህ 6ን ወደ 0 ለመቀየር ኔጌቲቭ 6 ሲባዛ ሮ 1 ሲደመር ሮ 2 የሚለው ፎርሙላ መጠቀም እንችላለን። ድምሩም የሚሄደው ወደ ሮ 2 ነው። በተመሳሳይ ይህ ኔጌቲቭ 4 ወደ 0 ለመቀየር 4 ሲባዛ ሮ 1 ሲደመር ሮ 3 የሚለውን ፎርሙላ መጠቀም እንችላለን። ይህ ድምር ደግሞ የሚሄደው ወደ ሮ 3 ነው። ኔጌቲቭ 6 ሲባዛ በ1 ኔጌቲቭ 6፣ ኔጌቲቭ 6 ሲደመር 6 0 ነው። ኔጌቲቭ 6 ሲባዛ በ2 ኔጌቲቭ 12፣ ኔጌቲቭ 12 ሲደመር 9 የሚሰጠን ኔጌቲቭ 3 ነው። ኔጌቲቭ 6 ሲባዛ በኔጌቲቭ 1 6 ነው። 6 ሲደመር 3 ደግሞ 9 ነው።
ኔጌቲቭ 6 ሲባዛ በ1 ኔጌቲቭ 6 ነው። ኔጌቲቭ 6 ሲደመር 3 ኔጌቲቭ 3 ነው። 4 ሲባዛ በ1 4 ነው። 4 ሲደመር ኔጌቲቭ 4 ደግሞ 0 ነው። 4 ሲባዛ በ2 8 ነው። 8 ሲደመር ኔጌቲቭ 5 3 ነው። 4 ሲባዛ በኔጌቲቭ 1 ኔጌቲቭ 4 ነው። ኔጌቲቭ 4 ሲደመር ኬ ስኩዌር ሲቀነስ 14 ማለት ኬ ስኩዌር ሲቀነስ 14 ሲቀነስ 4 ማለት ደግሞ ሲቀነስ 18 ነው። 4 ሲባዛ በ1 4 ነው። 4 ሲደመር ኬ ሲደመር 2 ማለት ኬ ሲደመር 6 ነው። በመቀጠል ይህን 3 ወደ 0 እንዲሁም ይህን ኔጌቲቭ 3 ወደ 1 መቀየር ይኖርብናል። ኔጌቲቭ 3ን ወደ 1 ለመቀየር በኔጌቲቭ 1/3 ማባዛት ይኖርብናል። ሮ 1 ላይ ምንም አይነት ለውጥ ስለማይኖረን እንዳሉ ኮፒ እናድርጋቸው። ኔጌቲቭ 1/3 ሲባዛ 0 0 ነው። ኔጌቲቭ 1/3 ሲባዛ ኔጌቲቭ 3 1 ነው። ኔጌቲቭ 1/3 ሲባዛ 9 ኔጌቲቭ 3 ነው። ኔጌቲቭ 1/3 ሲባዛ በኔጌቲቭ 3 1 ነው። ይህ 3 ወደ 0 ለመቀየር ከዚህ ኔጌቲቭ 3 ጋር መደመር እንችላለን። ስለዚህ ይህ 3 ወደ 0 እንድንቀይር የሚያግዘን ፎርሙላ ሮ 3 ሲደመር ሮ 2 የሚለው ነው። ይህን ድምር ወደ ሮ 3 ነው የሚሄደው። 0 ሲደመር 0 0 ነው። ኔጌቲቭ 3 ሲደመር 3 0 ነው። 9 ሲደመር ኬ ስኩዌር ሲቀነስ 18 ማለት ኬ ስኩዌር ሲቀነስ 9 ነው። ኔጌቲቭ 3 ሲደመር ኬ ሲደመር 6 ደግሞ ኬ ሲደመር 3 ነው። እነዚህ ሁለቱ ኤሌመንቶች ናቸው ሲስተሙ አንድ ሶሉሽን፣ ብዙ ሶሉሽኖች ወይም ምንም አይነት ሶሉሽን እንዲኖረው ወይም እንዳይኖረው የሚወስኑት። ለዚህ ነው ኦግመንትድ ሜትሪክሱ ስንሰራ ኢኩዌሽን 2 እና ኢኩዌሽን 3 ያቀያየር ናቸው። ማለትም ኬን የያዙት ኤሌመንቶች የሜትሪክሱ የመጨረሻ ሮ እና የመጨረሻ ኮለመን ላይ እንዲሆኑ ያደረግናቸው። ሜትሪክሱ አንድ ሶሉሽን ብቻ የሚኖረው መጨረሻ ላይ የምናገኘው ሜትሪክስ የዚህ አይነት ቅርጽ ካለው ብቻ ነው። ማለትም እነዚህ ኬ ስኩዌር ሲቀነስ 9 እና ኬ ሲደመር 3 ቦታ ላይ ያሉት ኤሌመንቶች ከዜሮ የተለዩ ኮንስታንቶች የሆኑ እንደሆነ ብቻ ነው። ይህም ስንል ኬ ስኩዌር ሲቀነስ 9 ኖት ኢኳል ቱ 0። ይህም ማለት ኬ ስኩዌር ሲቀነስ 9 የሁለት ኢኩዌሽኖች ብዜት አድርገን ስንገልጸው ኬ ሲደመር 3 ሲባዛ ኬ ሲቀነስ 3 ነው። ኖት ኢኳል ቱ 0። ይህ ብዜት ከዜሮ የተለየ ቁጥር የሚሆነው ኬ ኖት ኢኳል ቱ 3 እና ኬ ኖት ኢኳል ቱ ኔጌቲቭ 3 የሆኑ እንደሆነ ብቻ ነው። የተሰጠን ሲስተም ኦፍ ኢኩዌሽን አንድ ሶሉሽን ብቻ የሚኖረው የኬ ዋጋ ኔጌቲቭ 3 ወይም ፖዘቲቭ 3 ካልሆነ ነው። እንደዚህ አይነት አንድ ሶሉሽን ብቻ ያላቸው ኢኩዌሽኖች ኮንሲስተንት ኤንድ ኢንዲፔንደንት ሲስተም ኦፍ ኢኩዌሽን በመባል ይታወቃሉ። ሁለተኛው አማራጫችን የኬ ዋጋ ኔጌቲቭ 3 ሲሆን ነው። ልዩነቱ የሚኖረው እነዚህ ሁለቱ ቦታዎች ላይ ነው። ኔጌቲቭ 3ን ኬ ቦታ ላይ ሰብስቲቲዩት ስናደርገው የምናገኘው ኔጌቲቭ 3 ስኩዌር 9 ነው። 9 ሲቀነስ 9 0 ነው። ኬ ሲደመር 3 የሚለው ኢኩዌሽን ላይ ኔጌቲቭ 3 ሲደመር 3 የሚሰጠን 0 ነው። ይህም ማለት 0 እኩል ይሆናል 0 ነው። ይህ ሁሌም እውነት ነው። ስለዚህ የኬ ዋጋ ኔጌቲቭ 3 ሲሆን የተሰጠን ሲስተም ኦፍ ኢኩዌሽን እጅግ በጣም ብዙ ሶሉሽን ሴት ይኖረዋል ማለት ነው። እጅግ በጣም ብዙ ሶሉሽን ሴት ያላቸው ኢኩዌሽኖች ኮንሲስተንት ኤንድ ዲፔንደንት ሲስተም ኦፍ ኢኩዌሽን በመባል ይታወቃሉ። ሶስተኛውና የመጨረሻው አማራጫችን የኬ ዋጋ 3 ሲሆን ነው። 3ን ኬ ቦታ ላይ ሰብስቲቲዩት ስናደርግ 3 ስኩዌር 9 ነው። 9 ሲቀነስ 9 0 ነው። ኬ ሲደመር 3 የሚለው ኢኩዌሽን ላይ ኬ ቦታ 3ን ስንተካ 3 ሲደመር 3 6 ነው። ይህም ማለት 0 እኩል ይሆናል 6 ነው። ይህ በፍጹም ሊሆን አይችልም ወይም ሐሰት ነው። ስለዚህ ኬ እኩል ይሆናል 3 ከሆነ የተሰጠን ሲስተም ኦፍ ኢኩዌሽን ምንም አይነት ሶሉሽን አይኖረውም ወይም ሶሉሽን ሴቱ ሴት ነው ማለት ነው። የዚህ አይነት ማለትም ምንም አይነት ሶሉሽን የሌላቸው ኢኩዌሽኖች ኢንኮንሲስተንት ሲስተም ኦፍ ኢኩዌሽን ይባላሉ። በአጠቃላይ የተሰጠን ሲስተም ኦፍ ኢኩዌሽን ሶሉሽን ካለው ኮንሲስተንት ሲስተም ኦፍ ኢኩዌሽን ይባላል። ሶሉሽን ከሌለው ደግሞ ኢንኮንሲስተንት ሲስተም ኦፍ ኢኩዌሽን ይባላል። ኮንሲስተንት ሲስተም ኦፍ ኢኩዌሽን ሁለት አይነት ናቸው። እነዚህም አንድ ሶሉሽን ብቻ ያላቸው ኢንዲፔንደንት እንዲሁም ብዙ ሶሉሽኖች ያሏቸው ደግሞ ዲፔንደንት በመባል ይታወቃሉ። ማብራሪያዎቹ በሚገባ የተረዳችሁ ይመስለኛል። የተወሰነ ብዥታም ካለም ቪዲዮን ደግማችሁ ብትመለከቱ ግልጽ ይሆንላችኋል። የበለጠ ማብራሪያም የሚያስፈልጋችሁ ከሆነ ኮሜንት ላይ ጻፉልኝ። ለዚህ ክፍል ያዘጋጀሁላችሁ ይህን ይመስላል። በሰላም ቆዩ።